ቢኒያም ወርቁ የፊልም እና የቲያትር ባለሙያ የኛ ቲዩብ የኛ እንግዳ ለመሆን ፍቃደኛ ስለሆንክ ከልብ እናመሰግናለን። በዋናነት የዛሬው ጥያቄ በቅርቡ ማለትም መጋቢት 26 የተከፈተው ቃና የተሰኘው የቴሌቪዥን ጣቢያ የሚያመጣውን አሉታዊ ጎን በተመለከተ አንድ ጋዜጣዊ መግለጫ በኢትዮጵያ ብሔራዊ ቲያትር ተካሂዶ ነበር መጋቢት 21 2008 ዓመተ ምህረት። በዋናነት የሚለው የጋዜጣዊ መግለጫው ጀብጥ ጉዳዩ የባህል ወረራን ይመለከታል የሚለውና ምናልባት አንተ አርቲስት ነህ የሰራቸው ይግባታ ፊልሞች ቲያትሮች እንደዚህ አሉና ከዚህ አኳያ እንደው አርቲስት የባህል ተቆርቋሪ ማን አረጋው ይሄስ ስጋት ከምን መነጨ? ብዙ ጋዜጣዊ መግለጫውን ያዩ ሰዎች ትንሽ ደንግጠው ነበርና በርግጥ የዚህ ቴሌቪዥን ጣቢያ መምጣት በሀገራችን ባህል ላይ የሚያመጣው በጎም ይሁን መጥፎ ተጽዕኖ አለ ትላለህ? እሺ በጣም ነው ማመሰግነው የኛ ቲዩብ ይሄን ድል ስለሰጠኝ። በቅድሚያ በነገራችን ላይ አርት ባህል ነው። አርት ማን ነው የባህል ተቆርቋሪ ነው ያረገው ለሚለው እንትን አርት ሲጀመር የባህል ውልደት ነው። አርት ከባህል ጋር የተሳሰረ ነው የተያያዘ ነው። ምንድን ነው እኔ ማንነት ነው። አርትን እኮ የሚወልደው ባህል የባህል ውጤቶች ነው። ለዚህ ነው እኮ በባህል ሚኒስቴር ውስጥ የታቀፍ ነው። አርት ንግድ እንዳይሆንም አሁን ሲኒማው ራሱ ንግድ ሚኒስቴር ውስጥ ነው አይደል ሊሆን የሚገባው እንደ ንግድ ከታየ ግን አይደለም። ባህል አርት ባህል ስለሆነ ነው ከባህል ሚኒስቴር ጋር የተያያዘ። ሀገር ፍቅር በባህል ሚኒስቴር ስር፣ ብሔራዊ ቲያትር በባህል ሚኒስቴር ስር። ማን ነው ከውጭ ሀገር ሰዎች ሲመጡ ማን ነው የሚቀበላቸው? እዚህ አርቲስቶች ናቸው እኮ። ጭፈራው፣ ሙዚቃው፣ ቲያትሩ እኮ ነው። ጠርተህ እኮ የምታሳየው ማንነትን የምታሳየው እኮ በአርት ነው፣ በሌላ ነገር አይደለም። ፊልምህ እኮ አንተን የሀገሪቷ ወኪል ነው። ስለዚህ የመጀመሪያው ሁሉም የሁሉም ነው። በነገራችን ላይ ባህል የሚባለው ነገር የሁላችንም ነው፣ ግን በቅድሚያ ግን የአርቱ ህብረተሰብ የተወዛዋዡ፣ የሙዚቀኛው፣ የዘፋኙ፣ የአርቲስቱ፣ የአክተሩ፣ ፊልም ሰሪው፣ እነዚህ ሁሉ የባህል አምባሳደሮች ናቸው። በግድ እኮ ነው ወደ ነጋዴነት ውስጥ የምንገባው፣ በግድ ለመብላት ስንል ነው። ፊልም እኮ ንግድ ከንግድ ጋር የተያያዘ ነው እንጂ ዝም ብለን ንግድ ላይሆን ሁሉ የሚችል ነገር ነው። ስለዚህ ያ ነው የሚያመጣው ተጽዕኖ፣ በጣም ኃይለኛ ነው። በነገራችን ላይ እንደዚህ የዳብ ተደርገው የሚመጡ ፊልሞች ትልቁ ታርጌታቸው ወጣቱን ልጆች ላይ ነው የሚያዛባ። በምንድን ነው ያደግከው? በምን ተኮትኩተን ያደግከው? ማን ነው እያስተማረ ያሳደገ? ይሄ ነው ጥያቄ። ማን አሳደገኝ? ሶስት ነገሮች ናቸው። ወላጆ ቤተሰቦች ያሳድገዋል፣ ትምህርት ቤት መምህራኖች ያሳድገዋል በእውቀት። ባህልህን ደግሞ ከነዚህ በተጨማሪ ደግሞ ኪነ ጥበቡ ያሳድጉ። ሙዚቃዎቹ ናቸው እኮ እኛን ያሳድጉ። ድራማዎቹ ናቸው እኮ የቴሌቪዥን ድራማዎቹ ናቸው እኛን ሰው ያደረጉ። የጎደለውን የሚሞላ ነው ሰው። ከብዙ ነገሩ የብዙ ነገር ውጤት ነው አንድ ሰው የሚባል። እነዚህ ወጣቶች፣ ህጻናቶች፣ ልጆች ላይ የትኛውን ባህል እያዩ ነው የሚያድጉት? ተደጋግመ የምታየው ነገር ነው እኮ አንተ አእምሮ ውስጥ የአንተ የሚሆን። መጀመሪያ የምትኖርበትን ቤት ትጠላለህ። ትላልቅ ቤት እያየ ስትኖር የአንተን ማንነት ትጠላለህ፣ የአንተን አለባበስ ትጠላለህ፣ ያንተን ጸጉር ትጠላል። ነጮቹ እኮ ጥቁር አሜሪካውያኖቹ እኮ ጄል ማን ነው ፐርም ምናምን የሚባለውን ነገር አምጥተው በኋላ ጸጉራቸው እንደዛ ለማድረግ የሚጣረጣሩት እኮ በአብዛኛው እንትኖቹ የዛ ተጽዕኖ እኮ ነው። ከርዳዳ ጸጉር እንዳልሆነ እንዲሰማቸው ሁሉ ተደርገዋል እኮ በኪነ ጥበባቸው፣ በፌመስ ሰዎቻቸው። በጣም የተስተካከለ ቁመና ተመርጦ ነው። የሆሊውድን ታሪክ ማየት መልክ ነው። ችሎታ እንኳን አትጠየቅ አክት ለማድረግ በነገራችን ላይ እነሱ ላይ ለምን በዛ ውስጥ ነው ሰውየው እንዲታይ የሚፈልገው። በዛ ውስጥ ነው ባህሉን በሚያምር ነገር ላይ ነው ማ ምንድን ነው ኮሶን እንዲያሽር መጀመሪያ ምንድን ከላይ ማር ነው። እነሱም ከጀርባ ሌላ ባህል አለ፣ ሌላ ማንነት አለ። ከዚህ ግን ማሩን ልሰህ ቀብተ ነው የምትልቀው። ይሄን ነው የሚደረገው። ልጆቹ ምን እያዩ ይሄን እያዩ ያድጋሉ የኛ ልጆች። በነገራችን ላይ የአብዛኛዎቹ የዚህ የፊልም እንትን አድርገው ዳብ አድርገው የሚሰሩት ባለቤቶቹ
ኢትዮጵያ ውስጥ ልጆቻቸውን የሚያሳድጉ ውጭ ናቸው፣ የውጭ ሰዎች ናቸው። አንዳንዶቹ ዜግነታቸውም የሌላ ሀገር ነው፣ ግልጽ ነው። ምንድን ነው አላማቸው? ለምንድን ነው ይሄን ያደረጉት? ገንዘብ ብቻ ነው እውነት ትላለህ? አንዳንድ ጊዜ ያስቸግራል። እርግጥ ገንዘብ ነው፣ ገንዘብ ዋናው አላማቸው ሊሆን ይችላል። ለእኛ ነው እቹ፣ ለእነዚህ ላበሾቹ ነው። ውጭ ያሉት ምንድን ነው የሚያስቡት? ሌላ አመለካከት ነው ያላቸው። ለምንድን ነው የባህር ወረራ አስፈለገው? ለምንድን ነው እስቲ ዝም ብለን አንድ ጥያቄ እና ሰይ ሌላ ጊዜም ደጋግሜ ያነሳሁት ነገር ነው። ለምንድን ነው ዲክሽነሪ ላይ ረሃብ የሚለውን ኢትዮጵያ ጋር የተያያዘው እስካሁን ድረስ ለምንድን ነው? ማን ያልተራበ ሀገር አለ? ሁሉም ተርቧል። ለምንድን ነው ኢትዮጵያ ያደረጉት? መስበር ያስፈልጋል። ይሄን የጥቁሮች ኩራት አንድ ሀገር አለች፣ በቃ እቺው ነች። ምንም ማንደራደርባት ነገር አለች፣ በቃ ማንም የሚኮራባት ነገር። የኛ የሆነ ታሪክ አለን፣ ብቸኛ አሸናፊነት ታሪካችን አለ። በሃይማኖቱም ደግሞ ሌሎች በርካታ ነገሮች አሉ። የመጀመሪያው እስልምናን የተቀበለች ሀገር ነች። የመጀመሪያው ክርስትናን የተቀበለች ሀገር ነች ሀገሪቷ። በብዙ ነገር በራሷ መንገድ ሁሉን ነገር ያስተናገደች ሀገር ነች። ይሄ ኩራታችን እንድናገረው አይፈለግም። ስለዚህ መሰበር አለበት። መጀመሪያ ትውልዱን ማኮላሸት ነው ሁልጊዜ። ግን አይመስለኝም፣ ይሄ የሚሳካም አይመስለኝም አሁን ሳስበው። እና ትውልዱን መጀመሪያ ትለውጣለህ። ሂሮ ታሳጠዋለህ፣ ጀግና ታሳጠዋለህ፣ ማንነቱን ታጠፈዋለህ። በሌላ ባህል የተበረዘ ወጣት ይሆናል። የተበረዘ ወጣት የተበረዘ አስተሳሰብ ይኖረዋል። የተዛባ አመለካከት ይኖረዋል። የተዛባ አመለካከት ያለው ሰው እንዲፈጠር ነው ይሄ ነገር የሚያደርገው። አዲስ አበባ ውስጥ ቁጭ ብለህ የምታልመው ሌላ ነገር እንዲሆን ከዛ ባህል ጠፋ ማለት ነው። ባህል ጠፋ ማለት ሀገር ጠፋ ማለት ነው። ይሄ አንዳንድ ሰዎች አገር ስታደግ ነው ባህል የሚኖረው ይላሉ። ስላደገች ባህል አይቆይም፣ ድሃ ስለሆነች አይደለም። ባህል ከተጠበቀ ይኖራል። ባህል የሚሞት የሚያድግ ነገር ነው፣ የሚሰበርም ነገር። የእኛ መግለጫ የመጀመሪያው ይሄው፣ ባህሉን የሚበርዝ ነገር መጥቷል። ባህሉን የሚያጠፋ ነገር መጥቷል። ወረራ መጥቶብናል። አንዳንዶቹ በጣም በሚያስቅ ሁኔታ እያደረጉ ነው። ኦኬ የጣሊያን ኦፔራ ይታይ ማለት የጣሊያን ኦፔራና ተከታታይ ድራማ የማያውቅ አንዳንድ ሰው አያውቀውም። ለምንድን ነው ተከታታይ ድራማዎች ራሱ የሚሰሩት? አላማ አለው ሌላው ሀገር ሲሰራ። እያንዳንዱ ተከታታይ ድራማ ካለ አላማ አይሰራም። መጨረሻ ላይ የሆነ ዱብዳ የሆነ አላማ እነሱ አላማ ተደርጎ ነው የሚሰራው። እኛም አሁን በአላማ መስራት አለብን። አዎ ገና መጀመራችን ነው፣ እድሉን አላገኘንም ገና መስራት። ግን ሁሉም ነገር በአላማ ነው የሚሰራው። ስለዚህ በአላማ የተዘጋጁ ነገሮች መጥተው ነው አሁን ልንወረር ያለ ነው። በትክክል ልንወረር ቀድመን ይታየናል፣ ምክንያቱም ሙያችን ስለሆነ። ይሄ ሙያ እኮ ባለቤት አለው። ለምሳሌ መኪናዎች ከውጭ መጡ፣ በርካታ መኪናዎች መጡ። መኪናዎች ሲመጡ እኛ ከለሮቹን መልኮቹን አይተን ነው ምንገዛው። አንድ መካኒክ ግን ሞተሩን አይቶ ይሄ መኪና ይጎዳል ሊለን ይችላል፣ ባለሙያ ነው። እኛ ከዛ መኪና አኳያ ህዝብ ነን፣ የምናውቀው ነገር የለም ስለ ኪነ ህንፃ ምናምን። እኔ የማውቀው ነገር የለም፣ ሌላው ባለሙያ ነው የሚነግረው። ይሄኛው ግን ሙያዬ ነው። ተከታታይ ድራማ አላማ ኖሮት ነው ምን የሆነ ነገር ሊለን ነው የሚነሳው። ሂሮ ስትፈጥር እዛ ውስጥ አላማ ኖሮ ተወዳጅ ካራክተር ስታመጣ መልክ ስትመጥር ይሄኛው ነገር ይሄኛውን ይጫወትልኝ ስትል በአላማ ነው። እያንዳንዷ ነገር ምክንያት ኖሯት ነው። ውጤቷም አደገኛ ነው እና በዚህ ውስጥ የተሰራ ስለሆነ እኛ እንደ ባለሙያ እንደ ባለቤት እዚህ ላይ ሀሳባችንን እንገልጻለን። አደጋ አለው። ዝም ብሎ አይደለም የተሰሩት። ምናልባት ሰዎቹ አያውቁ ይሆናል ይሄንን ነገር የሚያደርጉት ሰዎች ቢሚዲያ ምናምን ምናምን አያውቁ ይሆናል። እውቀት የእውቀት ችግርም ይመስለኛል። አሁን ሳስበው የሚያውቁት ነገር ያለ አይመስለኝም። እነሱ ገንዘብ ማግኘት በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ነው። እነሱ ሳሩን ያዩት ገደሉን አላዩት። እነሱ እዚህም እየኖሩ አይደል? ልጆቻቸውንም ውጭ አድርገው ምናምን ነው ሚስቶቻቸው። እኛ ልጆቻችንን እዚህ የምናሳድግባት ሀገር ነች። አሁን ራሱ ያለው እኮ ትውልዱ ላይ እኮ የመመረዝ እኮ ነገር አለ። ዝም ብሎ ክላስ እኮ እየተፈጠረ እኮ ገና ነው። ገብቷል። አርቱ እኮ ይሄን ነው የሚሰራው። በነገራችን ላይ
ማረጋጋት እኮ ነው የተመቸች ሀገር ማረግ እኮ ነው ያርቱ አላ ሌላ ነገር እኮ ሀገርህን እኮ እንድትወዳት ማረግ ከነ ጭሱ ማድቤትህን እንድትወደው እንጀራውን እኮ እንድትወደው ሌላ ነገር እኮ አይደለም የተረ ሚዛን እኮ መፍጠር ነው አክት ፖለቲካውና ህዝቡ እንትን ሲል ላይፍ ግን ከዛ በላይ እንደሆነ ሰው ከነዚህ ነገሮች በላይ እንደሆነ እኛች ሀገር ላይ ፊልም የሚባለው ኢንዱስትሪ ሲሞትም አብረን ፊልም እየሰራን ነው ገንዘብ መገኘትም ሲችል እየሰራን ነው አገሪቷ የሆነ ችግር ውስጥም ሆነ እኛ ለቀናት ተተናታ አይደለም አልሸሸንም ሀገራችን ውስጥ እዚሁ ሆነን እዚሁ ውስጥ ነው ለህብረተሰቡ የሆነ ነገር ለማቅረብ እየሞከረን ያለ ነው ዛሬም ትላንትም ነገም እናረጋግጥ እነዚህ ሰዎች ግን ነገ ሳይዋጣቸው ትተው መሄዱ ሲያዋጣቸው መተው የሚሰሩ ናቸው የብልጣ ብልጥ ነው የሰነፍም ነው በነገራችን ላይ ሌላው ነገር ደግሞ ልምጣል አንድ ፊልም ተከታታይ ፊልም ለምሳሌ ለመስራት ለምሳሌ አንድ ክፍል ለመስራት እስከ 200 ሺህ ብር ኮስት ያረጋ አንድ ኤፒሶድ ለመስራት አንድ ሲዝን በ10 ሺህ ብር ከስተው ነው የሚያመጡት ሰዎች አንድ ሲዝን 12 ክፍል በ10 ሺህ የኢትዮጵያ ብር ከህንድ ገዝተው ነው ከነ ሶፍትዌሩ በወር ደሞዝ እየከፈሉ ነው የሚያሰሩት በጣም በ30 ሺህ ብር በሚሆን ነው አንድ ነገር ፕሮዲዩስ የሚያደርጉት እነሱ አንድ ሲዝን እኛ ግን አንድ ክፍል 200 ሺህ ብር እናወጣለን ስለዚህ ሚዛናዊም አይደለም ለመወዳደር እንኳን ሚዛናዊ አይደለም አንወዳደርም ያልኩ አይደለም ግን እንዲታወቅ ነው ህብረተሰቡ እንዲያውቅ ነው እንዲጠነቀቅ ነው ለልጆቹ እኔ ቃና ቲቪ ቤቴ እንዲኖር አልፈልግም አልፈቅድም ብዙ ሰው ማይፈቅዳል ግን ህብረተሰቡ እንዲያውቀው አብረን መስራት እንዳለብን ነገ ልጆቻችን የሚሰሙት ሰው እንዳያጡ ነው ዛሬ ጓደኞቻችን እነ ሰለሞን ቦጋለ ሰው መኪና ለመሸጥና ሰው ለማዳን ሲነሱ ሰው ያን ሁሉ እንትን ያላቸው ስላወቃቸው ነው ቴሌቪዥን ላይ ሰጠን ይሄን እንደዚህ ሰዎች ነግሩም ኤርሚያስን ማን እየሰጠን ቴሌቪዥን እየሰጠን የሚሰሙ ሰዎች ሁሉ እንዳያሳጣን ምክንያቱም ጀግና ምናገኝ አሁን ከውጭ ሀገር ሲሆን ያ ነው እኮ ይሄ ነገር እነ ፓኪስታን ውስጥ እነ ማነች ከፓኪስታን አጠገብ ያለች ማነች ስሟ ጠፋኝ ሀገሯ እና ሚታፓቻ ሂደው ካልተናገሩ እኮ እዛ ሀገር አርቲስቱ የሀገሪቱ አርቲስቱ እኮ ዋጋ የሌለው ለምን ህንድ ዶሚኔት አድርጋ እዛ አውሮፓ ውስጥ ጀግና የሚፈልገው ከህንድ ሂዶ ነው አንድ ሰው ሂዶ እንዲናገርላቸው የሚፈልገው እኛ ግን የራሳችን ነገር አለ ነገ ግን የሆነ ነገር ታላቁ ሩጫን የሚያስጀምርልን ሰው ከእንትን ልናመጣ የራሳችንን ነገር አሳጥተን እንዳናሳጣው ቀላል አይምሰል ዝም አንዳንድ አርቲስቶች ወጥተው መድረክ ላይ ዘፍኖ ምናምን ፍቅር ያሸንፋል ሲሉ ይሄንን የሚል ሰው ምናጣበት ነው ዛሬ ምንም ላይ መስሎን ይችላል ነገ ግን እናጣለን ዛሬ እንደቀለ ይባክ ደሞ ለመደው ለነንሰርክ በጣም ያስፈልጋል በተለይ ቢኒያም ለጠይቀው አይደል ቢኒያም በተለይም አሁን ባለው ሁኔታ በቃና ቴሌቪዥን ሰዎች ኦፊሻል የሆነ ወይም ግልጽ ጋዜጣዊ መግለጫ ባይሰጡ በተለያዩ መንገዶች ግን በተናጠል ለተለያዩ መገናኛ ብዙሃን ባለሙያዎች ኢንተርቪው ላይ ደውልሻል ምን ፈልጋው ማይ እሺ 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 ደውልሻለሁ እሺ እሺ እንቀጥል አይደል በተለይም በተለያዩ መገናኛ ብዙሃን ለተለያዩ መገናኛ ብዙሃን ባለሙያዎች እዚ ሚዲያ ውስጥ ያሉ አካላት ሲናገሩ አንደኛ በሀገሪቱ ላይ በባህሉ ላይ የሚያመጣው ችግር ካለ ራስ ህዝቡ መጥቶ ይጠይቀን ሌላኛው ደግሞ የሀገሪቱ የድራማ የፊልም እንደዚህ የኪነጥበብ ኢንዱስትሪ ጎዳል የሚባል ደግሞ ከሆነ ራስ አርቲስቱ የተለያየ ጽንፍ ላይ ነው ያለው የሚል ሐሳቦችን ያነሳሉ እኔ ደግሞ በግሌ እንዳነጋገርኳቸው እጅግ በርካታ አርቲስቶች አሁን አንተ የምትለውን ሐሳብ የሚቀበሉ ወይንም የሚደግፉ ናቸው አንዳንዶች አንድ ወይንም ሁለት ሶስት ሰዎች ደግሞ ምን ችግር አለው እንወዳደር የሚል ሐሳብ ያነሳሉ ምክንያታቸውን አቀርቡ ሲባሉ ግን ውሃ የሚያነሳም አይደለም
ከዛ ቋያ እናንተ እነሱን ሄዳችሁ ለማነጋገርና በጠረጴዛ ዙሪያ ቁጭ ብላችሁ በጉዳዩ ላይ ለመነጋገር እነዚህን አጋጣሚዎች ወይንም እድሎችን ፈጥራችኋል? የመጀመሪያው እንግዲህ እኔ የኔ ልጅ 6 አመት ልጅ አለኝ የ9 አመት ልጅ አለኝ ህዝብ ማለት እነሱ ነው እነሱ ይደው ሊጠይቋቸው አይችሉም እኔ እኮ አባታቸው ነኝ የልጆች ለምሳሌ እኛ እኮ ተወካይ ነን አልመረጣችሁም ህዝቡ ምናምን የሚሉ እኮ ነው ቀልድ ነው የጅል ጥያቄ ነው ይሄ የጅል ሐሳብ ነው ይቅርታ ይሄን ቃል ነው የምጠቀመው ሌላም ቃል ስለሌለው ነው ሌላ አርቲስቶች አንድ አይነት አሉ ንወራደር የሚሉ አሉ ለምሳሌ ያሬድ ሹመቴ ንወራደር ይላል ያሬድ ሹመቴ ፕሮዲውሰር አይደለም ያሬድ ሹመቴ እኮ ኤዲተር አንድ ኤዲተር ንወራደር ሲል እንኳን እንደ ያስቃ ማን ነኝ ነው ያለ ያለው ያሬድ አይደለም እኮ ትክክላል ገንዘብ የሚያወጡት ሰዎች አልችልንም እያሉ ነው እየሰሩ ያሉት ሰዎች ያንጣና ይወራደር ያሬድሽ ከቻለ ገንዘብ ያላቸው ሰዎች ደራሲዎቹ አዘጋጆቹ እኮ ይያሉ አይደል መስፍን አለ አሉኝ ደወልኩና ጠየቅኩት እነት ሰው ለሰውን ሰርቶ በሶስተኛው ወር ላይ ገንዘብ የለውም እኮ ይሰው ዛሬ እኮ ከከሌና ከሌ ሰጥተውት ነው እየሰራ ያለው እንዴት ነው የሚወራደር እስቲ ተወራድሮ እንዴ ከት ይያመጥ ቀልድ ነው ይሄ እንዴ ሰው መሆን እንወራደር ይላል ለምሳሌ ሰዎች ኮይታል ገንዘብ ያምጣና ይወራደር እሱ ሚወራደሩ መወራደር ይችላሉ ግን ይቻላል እኔ ከብደኛለሁ አልቃወምም እነሱን ሐሳብ ግን ነው ወይ ያሬድ ሹመቴ መወራደር ይችላሉ ሲጀመር ኤዲተር በቃ አለቀኩ ግልጽ አሁን ግልጽ መነጋገር ስንጀምር ይሄ ነው ነብዩ ባየኩ ሊወራደር አይችልም ሲጀመር ፊልም ሰሪ እኮ አይደለም ሲጀመር በቃ አክተር ነው አለቀ ይሄ ሰውዬ ቢል እኮ አይገርምህ ምክንያቱም ነገ እነዛ ሰዎች ጋር ሄደው ሊቀጠሩ ስለሚፈልጉ እንደሆነ ማውቃለሁ ይሄ በግልጽ የሥራ አማራጭ ነው እየጠበቀ ያለው ተጠርተዋል እኮ እዛ ቦታ ላይ ጓደኛ ናቸው እኮ አስተሳሰባቸው በጓደኝነት ውስጥ የተለካ ነው እኮ እነዚህ ሰዎች እኔ ያልኩ ያለሁት እነተኛዎቹ ፊልም ሰሪዎች ግን ማለት ሁነተኞቹ ስለ ተከታታይ እና የተከታታይ ድራማ የሚሰሩ አይደል እዛው ውስጥ እዛ ጎራ ውስጥ የለውበትም ተከታታይ ድራማ ግን እነዚህኛዎቹ ግን ሳይ እኔ ልጆች አሉ ጓደኞች አሉ እና ፊልም ሰሪዎቹን ስታይ እየተጎዱ ነው ስለዚህ ትክክል አይደለም እላለሁ የግድህ ተከታታይ ድራማ መጻፍ የለብኝም ይሄን ለማለት እንሞክር ሌላ ነገር ነው ለመወዳደር ሲን ሞክር ሌላ ነገር ነው ግን ኦሬዲ ሜዳችን ላይ ለምን እንደሆነ የምንወዳደረው ህጋዊ ባልሆነ ነገር ባልተፈቀደ ነገር በሳተላይት በሰማይ መጡ ቤቴ ድረስ ምን አይነት ውድድር ነው ይሄ ሲቻል ቢቻል ቢቻል የኛን ድራማዎች ወደ ውጭ መሸጥ ሲገባ እንግዛና ምን ማለት ነው ሲጀመር ታለንት የሌለ ይመስል ገንዘብ ነው እንጂ የሌለን ታለንት አለ ችሎታ አለ ክብረት አለ የሌለን ገንዘብ ሰነፍ ልጆች ግን አሉ አሁን እንወራደር ምናምን የሚያጭበር አጭበርባሪ ሐሳብ ፊት ለፊትም መነጋገር ይችላል ማን ነው ተወዳደር የሚለኝ እሱ ፊልም ሰሪው ሂድና ተወዳደር የሚለው ምን ይያለ ነው ሲጀምር ይሄ በቃ አሁን ሁለት እንት ላይ አለ ይሄ ምንድነው እዚህ ይሄ ከየትኛው ይሄኛው ካሸነፈ እንወራደር ነው ከያልኩት ይሄኛው አረ ውድድሩ ሽንፈትና ምናምን እኮ የለውም ሐሳብ ነው ይያለ ያለ እና ያስተሳሰብ ፕሮብሌም ጉዳይ ነው እና ያ ነው ሁለተኛ ነገር ለነገሩ እየሞከሩ ነው ልጆች እንደግልምነቴ እነሱን ማናገርበት ምክንያት የለም ጋዜጣ ላይ ሰማው ሪፖርተር ላይ ሸገር ላይ ሰማው ስለዚህ ሸገርና ሪፖርተር ላይ ይሄ ነገር ያሰጋናል ብለን ነገርን እንጂ እነሱ እኮ እኛን ጠርተው አይደለም ያናገሩት መጡና ኦፊሻሊ ሊከፍቱ ነው ይሄን ነገር ተቃወምን እናገር እነሱ ጋር ምን ነገር ገሩበት ነገር የለም
ይሄ ዝም ብሎ እንዴት ልበል ይሄ የጨዋታ ጉንጭ ማለፋት የለም እንዳላናገሩን ምናው የጨዋታ ነው እንጂ ሁለተኛው ነገር እነሱን ምን አናገርበት ምክንያት የለም ግን እየተሞከረ ያንን ለማድረግ የማህበራቱ ጥምራት ይሄን ጉዳይ እናናገር ብለው የሚያምኑበት ሰዎች ስላሉ እነሱ ያን ነገር ለማድረግ እየሞከሩ የተደረሰበት ሁኔታ አላውቅ በስተመጨረሻ በተለይ በእናንተ በኩል የሚነሱ አንዳንድ ሐሳቦች አሉ ከነዚህ ማሳቦች ውስጥ እነዚህ ሰዎች የመጡት በኃይል ነው ወይም ደግሞ ብዙ ገንዘብ ይዘው ብዙ አቅም ኖሯቸው ነው የመጡትና ከዛ ቋያ አንዳንድ መገናኛ ብዙሃንንና አንዳንድ ሰዎችን በገንዘብ እየመጠምዘዝ ስራ እየሰሩ ነው የሚባል ነገር ይሰማልና ምናልባት ይሄንን ነገር አው ህሊና የሌላቸው ሰዎች አሉ ገንዘብ ብቻ የሚያስቡ ሰዎች አትፈርድበት ማናንም ጊዜ ዘመናቸው ይፈርድ ወይ በትኛውም ዘመን ላይ ኢትዮጵያ ውስጥም ሆነ አለ ባንዳ የምትሉ አይነት አመለካከት ያለ ገንዘብ ከከፈልከው በቃ ቀጥቶ ምንም ነገር ወስዶ እጅ የሚያሰጥ ሰው አለ ማያናግሩን እኮ አሉ በዚህ ጉዳይ ላይ ገንዘብ ስለሚከፈላቸው ብቻ ጥያቄው ያ ነው ምንድነው ሐሳባችሁ ብሎ አይደለም ኢቭን አሁን ቢሚዲያ ምናምን ይሄ ህዝብ ግንኙነት ምናምን እነዚህ ሁሉ እኮ ተቀጣሪ ሰዎች ናቸው ኦሬዲ ድርጅቱ እኮ ከነሱ ጀርባ ሌላ አላማ ያለው የፈረንጆች ነው ተሯሩጦ እኮ እነዚህ ሩጫ ላይ ያሉ ሰዎች ናቸው እንደማንኛውም ሰርቶ ለማደር ነው ያን ነገር ደግሞ ምንም እንትን ልል አልችልም እነዚህ ሰዎች ኑሮ መስራትና መብላት አለባቸው የነዚህ ጫጫታ እኮ አይገባም ከጀርባ አለ ሌላ ጉዳይ ከሌላ የሆነ አረብ ሀገር ሆኖ ነው እየለቀቁብን ያለው ነገሩ ፖፔት ነን እኛ እዚህ ውስጥ ያለ ነው ሰዎች ይሄ ፖፔት አሻንጉሊት ታውቃለ እንጂ በከላይ ዘ እንታጫውቷለ እንደዛ ናቸው እነዚህኞቹ እኮ ምንም ያን ያህል እኮ እንትን የላቸው ሼር አለን ምናምን ምናምን ይባላል በቃ እውነት እንዳልሆነም ታውቃለ ሲጀመር ሰዎቹን ስታጠና እነማን ናቸው እዚህ ያሉት ሰዎች ምናምን ምናምን ስትል አመለካከታቸው ሰው የእውነት የኢትዮጵያን እውነት ፊልም ሰሪ ነው ነው ሰዎች ፊልም ሰሪ ድሪሙ ይሄ ነው ፊልም ሰሪ እኮ ፊልም ለው ሰርተ ማውጣት የምትፈልግ ዳዋርግና አስተላልፍና መስባል እሺ ያለ ሰውዬ ይሄ ምን ሰው ነው ምን ፊልም ሰሪ ነው እንዴ እኮ ልብም እኮ ያስፈልጋል አንዳንድ ጊዜ ይሆነ ለበቃ እንደዚህ ይነካ ራስቲ ሰጥ ይነሳል እኮ ፊልም አርት ስትወደው እኮ መታየት መውጣት ማውጣት መጻፍ መጫወት ማዘጋጀት ትፈልጋለህ የለም እኮ ይሄ ቢኖራቸው እኮ ይሄን ነገር እኮ ገብተው ፖፔት አይሆኑ አሻንጉሊቶች ናቸው እኮ ፊልሞቻቸውንም አይተናል እኮ እዛው ውስጥ አሉት ሰዎች የኢትዮጵያ ፊልም አንዳንድ አሁን አንድ የሚባል ነገር አለ የኢትዮጵያ ፊልም ብቃት የላቸው ምናምን ውሸት ነው እኔ በዚህ አልስማም የሆኑ ፊልሞች ጥሩ ያልሆኑ ፊልሞች ሊኖሩ ይችላሉ አፍሪካ ደረጃ ሄደው አሸንፈዋል እነ ቴዲ ሶስት ማዕዘን እንትን የና አብርሃም ገዛኸኝን እንዴ ያ ማን የትላንትና ማን ነው አንቺው ሌባን ለምሳሌ አይተናል ጥሩ ፊልም አይደለም እንዴ ይበላይ አው ስንት ፊልሞች ልንጠራ እንችላለን እየጠራን እና ደረቃቸው የሚሰሩት ፊልም አይደለም እንዴ ይሄ ነው ቆንጆ ቆንጆ ፊልሞች የሉትም እንዴ የሆነ ፊልሙ ጥሩ ነው የሆነ ፊልሙ ጥሩ አይደለም ልትል ይችላል ይሄ ስፒልበርግም እኮ እንደዛ የሆነ ፊልሙን ተወደዋል የሆነ ፊልሙን አትወደው እንዴ ጥሩ አክተሮች የሉንም እንዴ በጣም ምርጥ አክተሮች አሉን እኮ ማሳየት እንችላለን ማቅረብ እንችላለን ስለ ካሜራ ካወራን አው ካሜራ የለንም መንግስት ትልቅ ጣጫና ጭኖብናል ስለዚህ ካሜራ ማስገባት አንችልም ግን እኮ አለን አቅም የሰው አቅም አለ የፕሮዳክሽን የሚሰሩ ሰዎች ምናምን አለ ካሜራው እኮ ብቻ የፈረንጆቹ እኮ 35 ሚሊ ሜትር ወይ ምናምን ካሜራው ብቻ እኮ ራሱ አካባቢውን ቁልጭ አድርጎ ውብ አድርጎ ሌንሳቸው ራሱ አንድ ሌንስ ስንት ነው የሚሸጠው አንድ ሌንስ የምትከራይበትን እኮ ነው እኛ ፊልም እየሰራንበት ያለን እና ፌር አይደለም ስንል እንደዚህ ነው እንጂ አይደለም ፊልሞቻችን ቀሽም ሆኖ አይደለም ታሪኮቻቸው ላይ ቁጭ ብለን ልናወራ እንችላለን በጣም መካባቸው ብዙ ፊልሞች አሉ ሰኔ 30 ሚሊ ፊልም ለምሳሌ በቅርብ አይተናል ምን ምን ነው የሚጎለው አይገልጸንም እንደኛ ጥሩ ፊልም አይደለም እንዴ ማን ነው ፊልሙ አንዳንድ ጊዜ አሁን የሚሉት ሰዎች ፊልሞች አይደለም ተከታታይ ፊልሞቹ ስናነሳ እነማን ናቸው ተከታታይ ፊልሞቹን የማይመጡ ትልቁ እኮ ችግር ያ ነው ኢቲቪ እኮ አሰራሩ ነው ችግሩ
نبيو باي كلي كلينا نبيو باي سنت سرا اندي سرا راسو غري غبالي راديو دراما راديو ازكاج انا ازكاج ني يونو بروجرام بيبر منامن يبي كللو يقرب يقربال 3 تراليك 4 تراليك توقا اديس ابا يونيفرسيتي وست تراليك توقاموچن يمرى ما عاد سرا يالبت سويه بنيت ارغو نو دراما ميمرط راسو عند دراما صفو ما ياك سويه عند تياتر بهراي تياتر اقربو ما ياك سويه دراما اندي مرطل اسو يمرطل انديت نو ايكو نصا اسرار ادل اسرارو كو تكار ميمرطولن سويش تكار ادل كتكتته دراما ميكفلاچو سويش تكار ادل عند نغر سرتو ما ياكو سويش انديت نو دراما انببو يمرطل حلفينت تسمعچو ادل لمثال نبيون ما نسال بتام نانت بتام طرو بروجكت نو يزاچو يمطاچو سلالن سلمقاومو نو ايه سو ይሄ ሰውዬ ነው እኮ የሚያስተምረው አዲስ አበባ ዩኒቨርሲቲ ውስጥ ስታት ናቸው እነዚህ ገብቷል እና ጉዳዩ በጣም ሰፊ በጣም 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 ሰፊ ነው ጉዳዩ መጥራት ካለበት ብዙ ነገር ነው የሚጠራው አሁን ግዜው ይመስለኛል ዝም ብለው በወከባ እየመጡ ያሉ ሰዎች አሉ አይደለም ስርዓት መያዝ ካለበት ብዙ ነገር ነው ስርዓት መያዝ አለበት ማስያዝም አለብን ይመስለኛል አሁን ቢኒያም ወርቁ እጅግ በጣም አመሰግናለሁ ሌላ ጊዜ ይሄንን ጉዳይ እየተከታተለን የደረሰበትንም ደረጃ እየተከታተለን የኛ ቲዩብ የኛ እንግዳ ላይ እናቀርብ ይሆናል ለዛሬ ግን የኛ እንግዳ ለመሆን ፈቃደኛም ስለሆንክ በዚህ ጉዳይ ላይ በዚህ ወቅታዊ ጉዳይ ላይ ማብራሪያን ስለሰጠ በኔና በእኛ ቲዩብ ስም ከልብ አመሰግናለሁ እኔም በጣም አመሰግናለሁ እግዚአብሔር ይስጥልኝ እኛ ቲዩብ ቴንክ ዩ